የሚፈሩ በመንገዶቹ የሚሄዱ ስክሮች ናቸው። የድካም ፍሬ ትመገባል። ምስኩን መልካምም ይሆንላል። ሚስትህም በቤት እልፍኝ ውስጥም እንደሚያፈራ ወይን ናት። ልጆችህንም ከማዕድ ዙሪያ እንደ ወይራ ቃያ ናቸው። ቁጥር አራት እነሆ እግዚአብሔር የሚፈራ ሰው እንዲህ ይባላል። ሚስት እንዴት አይነት ብሩክ እንደምትሆን ስሙ። እግዚአብሔርን ስንከተል እነዚህ ሁለት ነገሮች በጣም ወሳኝ ናቸው። የመጀመሪያ እግዚአብሔርን መፍራት። ዛሬ ስመሰሩትን እግዚአብሔርን በመፍራት እንድትመሩ እግዚአብሔር ቃል ይነግረናል። እግዚአብሔር መፍራት አንዱ የክርስትና ህይወት ትልቁ ዋልታ። እግዚአብሔር የማይፈራ ቤተሰብ፣ እግዚአብሔር የማይፈራ ትዳር፣ ወገኖች ወይ ከእግዚአብሔር ጋር የሚያጣላና እግዚአብሔር የሚያዝንበት ይሆናል። እግዚአብሔር በዚህ ነው እያሱም የሚነግራቸው ነገር ቢኖር እግዚአብሔርን ፍሩት ይላል። ደስ ይላል በጋብቻችሁ ላይ ጌታችሁ ሲከበር። ይመስገን ከፍ ይበል የትዳር ምሰሶ ጌታ እግዚአብሔር። ይነሳ ከበሮ ይደርደር በገና ይዘመር ይመለክ ቸር አምላክ ነውና። በእልልታ ቦታ ይድመቅ ሰርጋችሁ ብቸኝነት ቀረ አንዳረጋችሁ። ይነሳ ከበሮ ይደርደር በገና ይዘመር ይመለክ ቸር አምላክ ነውና። ይነሳ ከበሮ ይደርደር በገና ይዘመር ይመለክ ቸር አምላክ ነውና።